በስማብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የሉል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን አባቶቻችን አምላክ ሉል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን እንደተለመደው አጫጭር መረጃዎችን ይጀላችሁ መጥቻለሁ የመጀመሪያው መረጃችን የሚጀምረው በሰማሁት ነገር እጅግ አዝኛለሁ ብለዋል የጠቅላይ ቤተክነት ዋና ስራ አስኪያጅ አባታችን ናቸው አቡን አብርሃም እንግዲህ በሰሙት ነገር እጅግ እንደተበሳጩ ተናግረዋል በቦሌ አየር መንገድ በተፈጸመው ጉዳይ እጅግ አዝነዋል ዛሬ ስምንት ሰዓት ተኩል ላይ መግለጫ አወጣለሁ ብለዋል እንግዲህ ዋና ስራ አስኪያጁ ይህን የተመለከተ ቀዳሚ መረጃችን ይሆናል በተለይ የተሳሳተ መረጃ የሚያስተላልፉ አካላት ድርጊታቸው እንዲቆጠቡም ብፁነታቸው ጠይቀዋል ክርስቲያናችን ላይ በተለይ ሆን ብለው መረጃ እያዛቡ ህዝቡንና ቅዱስ ፓትላሪኩን ለመለያየት ከፍተኛ ጥረት እያደረጉ ያሉ አካላት ላይ ከፍተኛ ትችት እየተነሳባቸው ነው ብፁነታቸው እንግዲህ እዛ ወደ አሜሪካ መግባታቸውን ጠዋት ነግሬያችኋለሁ ከገቡ በኋላም ስላለው ነገር አንዳንድ ምላችሁ ነገር ይኖረኛል ነገር ግን እነዚህ የውሸት ሪፖርት እየለቀቁ ቤተ ክርስቲያንን ለመከፋፈል እየጣሩ ያሉ አክቲቪስቶች ዚህ ጉዳያቸውን እንዲታቀቡ ነው እየተጠየቁ ያሉት እንደነ ዝሀበሻ ናትናኤል መኮንን እንደነ እየጡ ተመስገን እንደነ ቶማስ ጀጆ አይነት አካላት እንደዚህ አይነት ድርጊታቸው እንዲቆጠቡ ተጠይቀዋል አሁንም እያራገቡ ነው ያሉትና እነዚህ አካላት እንዲህ አይነት ነገራቸው እንዲታቀሙ አሁንም እየተፈናጨሩ ነው ደብዳቤ የተጻፈ በኋላ ደግሞ ለደብዳቤው ሌላ መልስ እንሰጣለን ብለው እየተፈናጨሩ ነው ያሉት ሌላው ሊቃውንቱ ውስጥ ምን አሉ በዚህ ጉዳይ የሚለው መረጃም አለ ብዙዎቹ ሊቃውንት የተለያየ ሀሳብ ሰጥተዋል በዚህ ጉዳይ እያንዳንዱን የሊቃውንቱን ሀሳብ የምንመለከተው ይሆናል በተለይ በማህበራዊ ሚዲያ እየታገሉ ያሉ የተዋዶ ልጆችን ኮርተንባችኋል ያሉ አሉ ሌሎች ደግሞ ያለፈው ዘመን ይበቃናል ደግመን ወደዛ እንመለስም ያሉ አሉ ወደ እውነቱ ለመድረስ እንሞክር ብለውም ያስተላለፉ መልእክት አሉ እንግዲህ የተለያዩ ኦርቶዶክስን ልጆች ያስተላለፉትን መልእክት እንዲሁ እነ ዘመድ ያስተላለፉት አለ እንመለከታል ሌላ ፓትሪያሪኩ ምን ይዘው እንዲሄዱ ነበር የተፈለገው ብለውም የጠየቁ አካላት ታሉ በተለይ እንዲህ አይነት የያሰት ትርክት መረጃ የሚያስተላልፉትን ደግሞ መከታተል የለብን የሚሉ በርካታ መረጃዎች ተላልፈዋል እንግዲህ የተመለከተ በመጀመሪያው የምናየው አጀንዳችን ይሆናል ሁለተኛ የምናየው ከቁልቢ ገብርኤል ወደ አዲስ አበባ ሲመለሱ የነበሩ ተጓዦች ላይ መንገድ ላይ ያጋጠመ ጉዳይ ነበር ምንድን ያጋጠማቸው ማን ይህን ጉዳይ እየፈጠረው የሚለውን መረጃ በዝርዝር ምንመለከት ይሆናል በተለይ በቅዱስ ገብርኤል አመታዊ ክብረ በአል በሀገር አቀፍ ደረጃ በጣም በስፋት ነበር የተከበረው በትናንቱ መረጃ የማድረሻችሁ ነበር ይሄን ጉዳይ በተለይ በታላቁ የቁልቢ ገብርኤል በዓል ላይ በርካታ ሊቀ ጳጳሳትም ተገንተው በአሉ በሰላም መጠናቀቁ ነግሬያችሁ ነበር ነገር ግን መማናኑ ሲመለሱ መንገድ ላይ ያጋጠማቸው ነገር ነበረ እንግዲህ በአጠቃላይ በሀገር አቀፍ የነበረው ዝግጅት እጅግ ደስ ይል ነበረ ሌላው ደግሞ ብፁዕ ቅዱስ አማር አግናጢዎስ ኤፍሬም ዳግማዊ የአንጾኪያ ሰዎች አቅም ግንባታ ማዕከልን መረቀው ከፍተዋል ይህንም እንዲሁ በመረጃችን አካተን በመጨረሻ እብዶች በበዙበት ከተማ ጤነኛ ነኛ ትበል እብዱ ትባላለህና የሚሉ ጋሽ ግርማ የሚባሉ ደግ ሰው ነበሩ አሁን አርፈዋል ሳንጠቀምባቸው እሳቸውን የተመለከተ መረጃም እንዲሁ አካትቸላችኋለሁ በአጭሩ ታዲያ መጀመሪያው መረጃችን ሳና ሳናበዛ በአጭር ባጭሩ ያዘጋጀውላችሁ መረጃ ወደ እናንተ አደርሳለሁ የመጀመሪያው ከብፁዋና ስራ እስኪያጁ ልጀምር በሰማሁት ነገር አዝኛለሁ መረጃው የተሳሳተ ነው ትናንት ነው እንግዲህ መግለጫ ነገ ስምንት ሰዓት ተኩል መግለጫ ሰጥበታለሁ ብፁ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የባህር ዳር ሀገረሰብ ከሊቀባጳስ ነው ያሉት እንግዲህ በትናንትና ሁለት በማህበራዊ ሚዲያ ሲዘዋወር የነበረው እና ከብፁ ቅዱስ አቡነ ማቴያስ ቀዳማዊ ፓትሪያሪክ ሊቀሊቃነ ጳጳሳት ዘኢትዮጵያ ሊቀባጳስ ዛክሱሞ ጨጌ ዘመንበረ ተክላይ ማኖ ጋር በህገ ወጥ መንገድ ከሀገር ወጥተዋል ስለተባሉ ጽላትና ንዋያ ቅድሳት መረጃ በተመለከተ ማህበረ ቅዱሳን ቴሌቪዥን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ና የባህር ዳር ሀገረሰብ ከሊቀባጳስ ብፁ አቡነ አብርሃምን በስልክ አግንቶ አናግሯቸው ነበረ ብፁነታቸው መረጃውን እንደሰሙትና እንዳሳዘናቸው በመግለጽ ወጡ የተባሉት ጽላትና ንያተ ቅድሳትን በህጋዊ መንገድ መውጣታቸውና ለዚህም ህጋዊ ፈቃድ መያዛቸውን ተናግረው ብፁነታቸው አክለውም ይህ ለአዳዲስ አብያተ ክርስቲያናትም ሆነ ድርብ ለሚፈልጉ አብያተ ክርስቲያናት በሀገረ ስብከታቸው ጥያቄ መሰረት በመንበረ ፈቃድ የሚሰጥ አስቀድሞ የነበረ የቅዱስ ቤተክርስቲያናችን አሰራር ነው ብለዋል እንግዲህ ብፁነታቸው ይህንም ጉዳይ ነገ ስምንት ሰዓት ተኩል ላይ በጠቅላይ ቤተ ቤተክነት ጉዳዩ ላይ መግለጫ ሰጥበታለሁ የሚዲያ አካላትን መጥተው መግለጫውን ወስደው ለህዝቡ እንዲያደርሱ አደራ ብለዋል እንግዲህ እሳቸው መግለጫውን ሰጡ በኋላ ለእናንተ የምናደርሳችሁን አለ እንግዲህ ቅዱስ በአት ላይ በተመለከተ ያለው ትክክለኛ መረጃ እሳቸው እንዳሉትኝ ትክክል ተፈቅዶላቸው በህጋዊ መንገድ የወጡ ናቸው ይህን ትናንት ማቅርቤላችኋለ ይህን መረጃ እንግዲህ ስምንት ሰዓት ተኩል ላይ ከሚቀርበው ዝርዝር በኋላ ደግሞ የበለጡ መረጃዎችን ወደ እናንተ የምናቀርብ ይሆናል ታዲያ እዚህ አንድ ማንሳት የምፈልገው ነገር አለ አሁን በተለይ ፌክ የሆኑ መረጃዎችን እያስተላለፉ ቅዱስ ፓትርያሪኩነ ቤተክርስቲያን ለመለየት ወይም የድሮውነን ኢህአደግ ሲገባ ያደረገውን በነ ብጽ ቅዱስ አሙነ መርቆዴስ የተፈጸመውን ጉዳይ ለመድገም ከፍተኛ የቋመጡ ብልጽግና ና ተከፋይ አክቲቪስቶች አሉ እነዚህ አካላት ባካችሁ አቁሙ እየተባሉን ኔታ ስቶፕ ዘ ፌክ ኒውስ ጀነሬተር ተብሏል እንግዲህ ይህም ጉዳይ እያረገቡት ያሉ በተለይ የደህንነት አካላት ቪዲዮ ደረሰ እንዲህ አለን እያሉ እነ ሳሀበሻ እነናትናይል መኮንን እነ የጌጡ ተመስገንና እንዲሁም እነ ቶማስ ጀጃው ናቸው በተለይ ነ ቶማስ ጀጃው ነገር ይገርማል ባለፈው ያ ሁሉ ህዝብ ሲጨፈጨፉ ወለጋ ላይ አንድ ቃል ትንፍሻ ላሉት ዛሬ ግን ቴሌግራማቸውና ፌስቡካቸውን ብታዩት ስለ ብፅዋ ወቅዱስ አባታችን በየደቂቃው ይጽፋሉ በየደይቀው በየደቂቃው ይጽፋሉ የዛኔ ግን ያሁሉ ህዝብ ግን ሲረሸን አንድ ቃል እንኳ መተንፈስ አልቻሉ ምክንያቱም የብልጽግና አከፋይ ናቸው መንግስት ነው እያደረግ መንግስት እንደሚያስገድል ያውቃሉ ያን ደግሞ ከተቹ እንጀራቸው ይቀራል እንጀራቸው ይቋረጣል ና የማድረግ አይፈልጉ ነገር ግን ብቻ ክርስቲያን ክፍተት ሲያገኙ ይደነክራሉ ይሄ ግን ተገቢ አይደለም ነው እጃቸውን ክርስቲያን ላይ ያንሱ እንደለመዱት ፖለቲካቸውን እዛው እንደ ፖለቲካቸው ላይ ቢጫወቱ ይሻላል የኦርቶዶክስ ተዋዶ ቤተ ክርስቲያን ለብልጽግና ትመችም ሲል በማኒፌስቶ አስፍሮ ቅዱስ ቤተ ክርስቲያንን ከመቸውም ጊዜ በበለጠ እየፈተን የሚገኘ የብልጽግና ፓርቲ ከዚህ ቀደም ብዙ ቅዱስ ፓትሪያሪካችን ላይ የከፈተው ዘመቻ በምመና ንርብርብ በመክሸፉ በድጋሚ በተከፋይ ሚዲያዎቹ በኩል የቅዱስነታቸውን ስም ለማጥፋት ተነስቷል እነዚህ የቤተ ክርስቲያን መከፋፈል የሚናፍቁ ሀሰተኛ ገጾች ቀኑ ሙሉ የቅዱስ አባታችን ስም በማጥፋት ተጠምደው ውለዋል በመሆኑም የብልጽግና ሴራ ቤታችን እንዲገባ የማንፈቅድ ፈቅድ የተዋህዶ ልጆች ከእነዚህ ፔጆች መለየትና ፔጆቹን ሪፖርት በማድረግም ምላሻችን እንሰጥ ይገባል ነው የተባለው እንደተባለው እውነትም ፈርተዋል እዛ በኋላ ይ በተለይ ነ ዛበሻ አሁን በፊት የነበራቸው የተሻለ ነገር ነበር ቴሌግራሙን ዛበሻ ናይታችሁ እንደሆን ትናንት መረጃ እንደ ጊዜው የአስተያየት መስጫውን ግን ዘግቶት ነበረ ምክንያቱም መጀመሪያ ላይ ሲከፍተው በሙሉ ስድብ ነበር እየወረደበት ለካ እንዲነ እየተባለ እዛ በኋላ እንዳሁም ምን ይል ነበረ የአስተያየት መስጫ መስጠት ካልቻላችሁ የሆነ ችግር አለ ይሄ ለህፃናት እንኳን አይባልም እውነት ለመናገር ለህፃናት እንኳ አይባልም የአስተያየት መስጫ ራሱ ነው ወይ ራሱ ነው ወይ አድሚን ነው የሚዘጋውና የሚከፍተው በራሱ አይዘጋም በራሱ አይከፈትም ራሱ ባለቤቱ ካልዘጋውና አልከፈተው ስለዚህ ራሱ ጥርቅም አድርጎ ዘግቶ አስተያየት መስጠት አልቻላችሁም ምንድን ነው ነገሩ ይላል ነገር ግን ስድቡን ስለፈራና ያለውን ነገር እንዲህ አርጎ ማለፍ ስለተፈለገ ነው ይሁን ትልቁ ነገር ግን በቤተ ክርስቲያናችን ላይ እጃቸውን ያንሱ ያኛው የራሳቸውን ጉዳይ እኛ ይመለከተልን እንዲህ ነገራቸው ግን እንዲታቀበፉ እንፈልጋለን ቶማስ ጀጃው እንዲህ ይላል አቡነ ማቲያስ ዲሲ የሚገኘው የትግራይ ቡድን አቀባበል ያደረገላቸው ሲሆን በአሁኑ ሰዓት ከእናት ቤተክርስቲያን ተገንጥሎ ራሱን የትግራይ ቤተክነት ባደረገው የዲሲ መድሃን ያለም ውስጥ ይገኛሉ የአካባቢ ሊቀ ጳጳስ አቡነ ፋኑዌል አላገኟቸውም ብሎ በርካታ መረጃዎች እንትን በተለይ ናትና ደግሞ ምን አለ ደብዳቤውን በተመለከተ ይላል መጀመሪያ ደብዳቤ የለም ብለው ነበር ህገወጥ መንገድ ነው ወጡት አሉ አይ ደብዳቤ ያለ ሲባል ደግሞ ምን አለ ደብዳቤውን በተመለከተ አሰራሩ ና አንደኛ ለቅርስ ጥበቃ ባለስልጣን ይጻፍ ነበር ሁለት ባለስልጣኑ ቅርስ መሆን አለመሆኑን ያረጋግጣል ከዛም ለግሙሩ ተያይዞ ይያዛል ሶስት የካሊፎርኒያ አካባቢ ጳጳሳት ታቦት ይምጣልን ብለው አልጠየቁም ብለው ጭራሽ እንግዲህ እነናትናይል ናቸው ደግሞ ጭራሽ ካሊፎርኒያ ጭራሽ አልተጠየቀም ምናምን ብለው አረጋጋጮች ቤተ ክርስቲያኗንን ከጳጳሳቱ በላይ እኛ ቃለን ብለው ነው እየገቡ የሚፈተፍቱትኝ እጅግ በጣም የሚያሳዝነው ነው ይሄ ነው ሰው ማውቀውን ነገር አርፎ ቁጭ ማለት ነው ያለበት ስለዚህ እንዲህ አይነት ነገር እያስተባበሉ ነበር ግን ይ ውሸት ነው ነው በጭሩ ታዲያ ሊቃውንቱ ምናሉ የእኛ ቤተክርስቲያን ሊቃውንት የሚለውን በጭር ባጭር መረጃ ላቅርብላችሁ ሳላስረዝም እንግዲህ ዲያቆን አባይ ነካሴ እንዲህ አለ ኮርተንባችኋል ይላል ይቼ መከራ ጊዜ ስንት ወርቃማ ኦርቶዶክሳውያን እንዳሉን ናሳውቃና አለች በተለይ ሰሞኑ ፓትርያርኩን በማንገላታት የቤተ ክርስቲያንን አንድነት ለማናጋት አገዛዙ ሲፋለም ትንታጎች በያሉበት ግብ ግግበጥ በርቱ ተኩላዎችን የዘነጋ አካሄድ አለመሆኑ ደግሞ ይበልጥ ያበረታታል ቤተ ክነት ጥይት ተገኘ ከማለት ጀምሮ እስካሁን መልካቸውን የቀያየሩ በርካታ ፈተናዎች ተሻግረናል ያደፈጡ እንዳሉ ሁሉ የቆረጡ ብዙ አሉነ ንቁ ቃኑም ንቁ በበህላዊ ነው ወይም በያለነበትን ንጽና ያለው መልአክ የምናስብበት ቀን ነው ብለዋል እንግዲህ የቅዱስ ገብርኤልን ነው ዛኔ ዳቢሎስም ሲወድግ ቅዱስ ገብርኤል ነበር ንቁም በበህላዊ ነው ቁም ብሎ ሁሉም መላይክት ያረጋጋበትና አሁን መምህራችን በዚሁ ቀን ደግሞ በተለይ ትንታግ የሆነ ቤተክርስቲያን መምህሮች በያላችሁበት ቁም ውሸት ነው ብለው አክሽፈውታልና በጣም በጣም የሚበረታታ ነገር ነው ብለ ድንቀዋል ጥሩ ነው ብለዋል ኤፍሬም መምህር ተስፋ ደግሞ እንዲህ አሉ ሊቅ ናቸው ያለፈው ዘመን ይበቃናል ብለዋል ቤተክርስቲያን ሁለተኛ አይቆመርባትም ቅዱስ ብሎ ጸልዮ የማውቁሉ ቅዱስነታቸውን ለማጠልሸት የሚራሯጥበት መንገድ ተመለከትኩኝ በተለይ የብልጽግና ተውሳክ ሚዲያዎች የበለጠ ስላነቃችሁን እናመሰግናለን ቅዱስነታቸውን ለማማረርም ወይም ለመግፋትም በሄዳችሁበት ርቀት እነማን እንደሆናችሁ ሳንጠይቅ ተገልጦልናል ቅዱስ አባታችን ወይ እግዚአብሔር በጤና ይመልሶ ይላል እና ሚዲያዎች በተለይ ነቅተንባችኋል እየሄዳችሁበት ያላችሁት ጉዳይ ተገቢም አይደለም እኛም ስለነቃነባችሁ አካሄዳችሁ ዋጋ የለውም ነው ብሎ የነገራቸው እንግዲህ እርዘም ያለ ጽሁፍ የጻፉት ደግሞ መምህር ፍሬሰው ደምሴ ናቸው እንዲህ ላል ወደ እውነቱ ለመድረስ እንሞክር ቅዱስ ፓትርያርኩ ዋሽንግተን ዲሲ በሰላም ገብተዋል የቅዱስነታቸው የአሜሪካ ጉዞ ከመነሻው ጀምሮ ዝግብ የተሞላበት ነበር ቅዱስነታቸው ቆርጠው ሲነሱ የተሻለ ህክምና እስራኤል አለ አሜሪካ የፖለቲከኞች ሀገር ስለሆነ ወደዚያ ቢሆን የሚል የብዙዎቻችን ምኞት ነበረ የሆነ ሆኖ ትናንት ማታ አዲስ አበባ ኤርፖርት ጀምሮ የኤርፖርት መስተንግዶ አስቸጋሪ ሁኖ አልፏል እንዲሁም የባሳታምጣ ብለን ነበረ ለቅዱስነታቸው በደብዳቤ የተገለጸ ታቦት ይዞ መውጣት ከባድ ባይሆንም ጉዳዩ ግን እንዲጮኹ ተደርጎ ተብሎ ፖለቲካም ለማስመሰል እንግዲህ መጮህ የማይገባው ማንኛውም ተራ ካህን ተልኮ ሊያመጣው የሚችል የተለመደ አሰራር ነው በእርግጥ ወደ ቤተ ክርስቲያን አሰራር ስንሄድ የሀገረ ስብከቱ ሊቀጳጳስ ጠይቆ ሲፈቀድ ሀገረ ስብከቱ የወከለው ካህን ወይም አባት ሊያመጣው የሚችል ነገር ነው ይህ ከቅዱስነታቸው ጋር የማሄድ አሰራር ነው አሁን የፕሮቶከል ጉዳይ ችግር እንዳለና ያሰራር ደንብ ያለመከተል ምልክት ነው ሁኗል ግምሩክ ግን በማያገባው ነገር ነው የገባው ነገሩን ያጮሁ ቢሆንም እንኳን ፓትሪያሪክ ያህል አባት እያለ መፍትሄ መስጠት ሲገባ መወዛገብ ባልተገባ ነበር ካድሪዎቻችንም ትንሽም ቢሆን የሀገር ክብርና የተቋማት ነፃነት ቢያውቁ ጥሩ ነበረ ከቅርስ ጥበቃ የሚጠየቀው የረዥም ጊዜ የሆነው የድሮ እንደሆነ የሚያመላክት ሲሆን እንጂ አዲስ በቤተ ክህነት ግቢ የተዘጋጀ ፓትሪያሪክ ባለበት ወደ እርሳቸው ቀርቦ መጠየቅ ሲቻል ለውዝግብ መክፈትስ ምን የሚሉት ነው የአሜሪካው አቀባበል እንደፈራ ነውም በሁለት ጎራ ተከፍሎ በግልምጫና በውዝግብ ሊቀበሉ ሲጠባበቁ በሌላ በር እንዲወጡ ተደርጓል ቀድሞ መረጃ ያላቸው ተከትለው ሲወጡ በኢትዮጵያዊነት አምነውና ለቤተ ክርስቲያን ክብር ሲሉ ስራ አስፈቅደው የመጡ ተቀባዮች በመረጃ ጦስ ሲጉላሉ ቆይተው ቅዱስነታቸው ወደሚያርፉበት ቤት ደርሰው የመስተንግዶ ፎቶ ሲለጠፍ ከኤርፖርት መውጣታቸውን አውቀው ከዛ በኋላ ተመልሰው አለኝ መስቀልና ጥላ ወንጌል ይዘው በዝማሬ የጠበቁ ከብዙ መጉላላት በኋላም ተመልሰዋል እርግጥ በበሩ ወጥተው ሁሉንም ባርከው አተከፋፈሉ አንዱኑ በጋራ ጸልዩ ለቤተ አንድነት አስፈላጊ ነው የሚል አጭር መልእክት አስተላልፈው ቢወጡ መልካም ነበረ የዛሬ አራት ዓመት ሐምሊያ 9 ቀን በወተርጌት ሆቴል የቤተ ክርስቲያን አንድነት የተበሰረበት ጊዜ ነበር ትግረኛ ተናጋሪ ወንድሞች ያን ጊዜ በአንድነቱ ጊዜ ለመሳተፍ ፈቃደኛ አልነበሩ እንግዲያ በመቀበልና በማስተናገድ ዋሽንግተን አካባቢ ያሉ ሁሉም በመጠናቸው ልክ ሲሳተፉ ለመላው ዓለም ያሉ በደስታን ሲያነቡ እነሱ የመከፋ ስሜት ታይቶባቸዋል ዛሬም በጋራ ሊቀበል በዝማሬ የሚጠበቀ ሆኑስ ከማክበር ይልቅ በጓዳበር እንዲወጡ አመሻሽተው አንድነትና ፍቅርን ገፍተዋል የተገፋው ፍቅር ነው ሌላ አይደለም እንግዳን ያውም አባትን ያህል ነገር በጋራ መቀበል ሲቻል በመሰሪ አካሄድ ህዝብን ማስከፋት ጥሩ አይመስለኝም አሁንም እባካችሁ ይታከሙበት ሁላችሁንም ህንሳቸው እንራቅላቸው ይላል ወንድማችን እጅግ እውነት ነው በጣም ይገርም መልእክት ነው የሚያስተላልፈው እንግዲህ በመቀጠልም ወንድማችን ሸምግለዋል በሽምግልና ደግሞ በጎ ነገር ብቻ እንዲሰሙ እናደርጋቸው ነው ያለው ፖለቲካው ለፖለቲከኞች ተወው ለእነሱም አልበቃም የሃይማኖት ሰዎች በፖለቲካ ልውስጥ ውስጥ ገብቶ መሰቃየትም አይገባም ብሏል ቅዱስነታቸው የሚወድና የሚያከብር ሁሉ አሁን ሰላማዊ የሆነ ነገር በመናገር በተሎ እንዲያገግሙ ማድረግ ቅድሚያ የሚሰጠው ተግባር ነው ብሏል ወንድማችን እንግዲህ ትግረኛ ተናጋሪ ወንድሞችም በዚህ መከፋትና ጥላቻ ውስጥ የገቡበት መንገድ ምቾት አይሰጥም ከጦርነት እንዳናያይዘው ቀደም ብሎም ጥሩ ስሜት አልነበረም ከጦርነት በፊትም እያሳዩ የነበሩን የዛሬ አራት ዓመት ሲያሳዩት የነበሩት ጥሩ አይደለም ነው ያለው ጦርነት አውዳሚ መሆኑም የታወቀ ነው ብሏል ወንድማችን ያልገባይ ከሌላው ኢትዮጵያዊ የተለየ እንደ ሀገር ምን ተደርገዋል ፖለቲከኞችስ የሚያደርጉትን መጎዳዳት የአፍሪካ ፖለቲካ ባህሉ ስለሆነ እሱን ነው እየተከተሉ ያሉት እንደ ህዝብ የምንጋጭበት ግን አይገባኝም በተለይ የቤተ ክርስቲያን አገልጋዮች በዚህን ያህል መጠን ፖለቲከኛ የሆኑበት ጉዳይ ለቤተ ክርስቲያኑ አክብርም አይመጥንም ብሏል ወንድማችን እንግዲህ ለሚያልፍ ጊዜ ማያልፍ ባናስቀምጥ ባናስቀምጥሩ ነው ህልክ ያለፈ ልህንነትም ብዙ ዋጋ ያስከፍለናል ሰከን ብለን እናስብ የምናመልከው የፍቅር አምላክ መድሃን ያለም ኢየሱስ ክርስቶስን ነው ጥላቻ የሰይጣን ስራ ነው በአንድ ወቅት ሁላችን ስሜታዊ ልንሆን ልንሆን እንችላለን ቂም ቋጥረን በደል ከቆጠርን ግን ከክርስቲያን መሆናችን ወይም መቆጠራችን ይሰረዛልኝ ስታረቁ ተባለ እንጂ ጠብ ደማዊ ባህሪም አይደለም ለእኛ ይቅር ተባባሉ የተባባለ መበዳደል ስላለ ነው ወንድሞች ትግረኛ ተናጋሪዎች ባካችሁ ሳናውቅ በድለናችሁ ከሆነም ይቅርታ አድርጉልን በእኛ ልክ ቤተ አይታችሁ አትክፈሏትኝ እውነት ለመናገር ባለፉት 30 ዓመት እናንተን መበደል ቀርቶ ቀና ብለን እናይነበርን ሁለት ትግረኛ ተናጋሪ ፓትርያርኮች እያሳለፍን ነው ያለ ነው ታዲያ ቤተ ክርስቲያን ምን ተበደለች ይህ አጥታችሁትም አይደለም መንግስትነት በእኛ እጅ አይደለም ካላላችሁ በስተቀር አብረዋቸው በነበሩ ሰዎች እጅ ናትኝ ታዲያ ቤተ ክርስቲያን ምን ታድርግ ኢትዮጵያ የሚለው ስም ምን በደላችሁ እንግዲህ ወንድማችን መምህር ፍሬ ሰው ደምሴ እንዲያለ ይቀጥላል አክሱም የወንድሞቹ ቤተ መቅደስ ፋሲል የተሰራ ነው እንግዲህ አክሱምን የወንድሞቹ ቤተ መቅደስ ፋሲል የተሰራ ነው በየፓስተሩ የምናየው ቤተክርስቲያን በአፄ ኃይለስላሴ የታነጸ ነው እንግዲህ የእናንተ የእኛ ብለን የሚንከፋፍለው ታሪክ መሆነ ሀብት የለንም ብሏል ወንድማችን ቤተክርስቲያንን ያሳደጓት አንድነት የሚያስቀድሙ መሪዎች ናቸው ታዲያ ለፖለቲከኞች እንዴት አሳልፈን አሁን እንስጣት እንዴት የፖለቲከኞች መሳሪያ እናደረጋታለን ብሏል ወንድማችን እንዴት የልህ መዋጫ ስንድትሆን ለቤተ ክርስቲያን አጃቢ እንሆናለን እኛ እንድንሆን ፓትሪያሪኩ አባታችን ናቸው አባት ደግሞ አንድ ነው የአንድ አባት ልጆች የአንድ አገር ልጆች ነና በአካቸው ሁሉም ሰዎችና እንግዲህ የሁለት አገር ሰዎች መስለን እንዳንታይ ህዝብ በላይ እንታቀም ብሎ ወንድማችን ረዥም መልእክት አስተላልፏል አሁንም ለአንዳንድ ትግረኛ ተናጋሪ ወንድሞች የምለው ቤተክርስቲያንን የሚመሩት የጋር አባታችን ናቸው ሲሆን ሀገር መምራቱን በተራ መሆኑ ባላስከፋ ነበር ፓትሪያሪክነትን ይዞ መከፋትና ሆድ መባስ ግን ምን የሚሉት ነው እንግዲህ ከልህ ወጥተን በጋራ በኢትዮጵያዊነት አንድነት የምንቆምበት ዘመን ያምጣልን ሲሆን ተሎ እውነቱን መርምረን ችግሩን አርመን ቅዱስነታቸውን በጋራ ለመሸኘት ያብቃን ብሏል ከመመለሳቸው በፊት በጋራ እንድንሸኛቸው እግዚአብሔር ዳም ብሏል ካልሆነ ግን እልህ ያገነገነብንን ጥላቻ እግዚአብሔር ይቀንስልን ብሎ አሜን ውሎ ጨርሷል ረዥም ነበር እንግዲህ ይቅርታ ው ሀሳቡን ላጋራችሁ ብዬ ነው መምር ዘመልኩን ደግሞ እንዲህ ይላል መምር ዘመልኩን ስላለው ነገር በተለይ እነዚህ በኦሮሚያ ዋሃብይና በኦሮሞ ፕሮቴስታንት ወይም ጴንጤ ብልጽግና የጥፋት ነውረኛ ጦር ግን የሌለ እያፈላ ያለ ቢሆንም ታላቋን ቅዱስ ቤተክርስቲያን ግን እንደማናውጣት ከወዲሁ ልናረጋግጥላቸው እንወዳለን ብሏል የተፈለገው ቅዱስነታቸውን አሸማቆ ከተቻለ በዚያው ለማስቀረት በመጅሊሱ ላይ የሞከሩትን መፈንቅለ ሙፍቲ እና የወረሞ አቢ እንግዲህ የቱፋን ልጅ የሾመው የአብይ መንግስት አሁን ደግሞ ወደ መፈንቅለ ሲኖዶስ በመዞር እንግዲህ የእድሉን ሊሞክር እንደሆነ ይገመታል ለዚህ ነው ከሌሊት ጀምሮ የብልጽግና መንግስት አክቲቪስቶች የጡ ተመስገንን ጨምሮ ቅዱስነታቸው ወደ ሀገር አሜሪካ ሲወጡ ወርቅን ጨምሮ በርካታ ቅርሶች በቦሊ አውሮፕላን ጣቢያ ተያዙ በማለት ሲያስጨሁት የነበሩት ብሏል ሲጀመር የደህንነት መስሪያ ቤቱ ቪዲዮ ቅርጾ ለዛ አበሻ የሚሰጠው በምን አግባብ ነው ሀገሪቱ እንደሆነ አንድ ጊዜ በማይረቡ አልባሌ ተራ አውርቶ አደር ጸረ ኢትዮጵያና ጸረ ተዋህዶ በሆኑ ግለሰቦች እጅ ወድቃለች ይላል እናም ከዚህ ሌላ ቢባል አይደንቀንም እንግዲህ የትግሬ ጥላቻ ናላቸውን ያዞራቸው የባዕዴን ቡችሎችም እንዲሁ ሲላላጡና ቅርሻታቸውን ሲተፉም ነበረ ያየናቸው ናቸው ብሏል ነው እኔ በቤተ ጉዳይ የከፋ ነገር ታልመጣ በቀር አልገባም ብዬ ነበረ ሁኖም ግን እንዲህ ከአቅም በላይ የሆነ ጦር ሲበዛ ዝም ማለቱ አዋጭ ስላልሆነ ነው ብቅ ያልኩት ነው ያለው እንግዲህ የተዘረፈ ንብረት የለም ሁሉም መንግስት የሚያውቀው ነው የህግና የስርዓት ቤት የሆነችው ቅዱስ ቤተክርስቲያን ስርዓት የመጥስበት ሞራልም ቀኖናም የላትም ፓትሪያሪኩን በተመለከተም በአሜሪካ ምን ሊፈጠር ይችላል ለሚለው በተለይ አይተናልኝ ነገር ግን ይሄ ብዙም ምንጠብቀው ጉዳይ ነው ከዚህ በላይ ብዙ ፈተና ይጠብቀና ተብሎ ታስቦበት የሚሰራ ነው ነው ያለው መምህራችን እንግዲህ የተለያዩ አካላት የተለያየ መረጃ እንዳልኳችሁ ሊቃውንቱ ብለዋል ሀመር ዘተዋሉ ደግሞ እንዲህ አለ ምን ዘው እንዲሄዱ ነበር የተፈለገው ከሀገር ሲወጡ ብለዋል ቄስ በላይ ፈቃድ ከየተኛው አካል አግኝቶ ነበር መድሃን ያለምን ወይም ፈይስ አዱኛ እያለ ታቦት ይዞ ወደ አሜሪካ ሲሄድ ማን ጠየቀው ቅዱስ ፓትሪያሪኩ ምን እንዲይዙ ነበር ታዲያ የተፈለገው መስቀል ጽላትና መጽሐፍ ቅዱስ ቅዱስ ፓትሪያሪኩ ካልያዝ ውስጥ ማን ሊይዝ ይገባል በሴኪሪቲ ካሜራ ካሜራ የተቀረጸ ነው የተባለ ቪዲዮ ልክ እንደ ሌላ ነገር ለቆ ሀገር ይያስልኝ ማለትስ ምን የሚሉት ነው የብጽግና መንግስት የያዘው ነውርና በቤተክርስቲያን ላይ ወሬ ለመንዛት የሄደበት እርቀት ይገርማል ብሏል እንግዲህ ምመናን ነቃ ብለን በጸሎትና በምህላ ወደ እግዚአብሔር በመጮህ አንድነታችንን ከሚነጥቁን የቤተ ክርስቲያንን ስም ከሚያጠፉ ነውረኞች ሁሉ ልንቆጠብ ይገባል ነው ያሉት እንግዲህ በርካታ መረጃዎች መተዋል እነ ዳጉ ሚዲያም የሚገርመው አሁንም እነዚህን በቤተ ላይ እየቆመሩ ያሉ ሰዎች እንከተላለን ወይም ገጾችነን እነዚህን ተሎ ማቆም አለብን በቤተክርስቲያናችን ላይ እያደረጉ ካሉት ነገር ካልታቀቡ ሌሎችንም እርምጃ መውሰድ መቻል አለብን ብሏል። እንደነ ናሄድ ዝሃበሻ ጡ እንደነ ተመስገን ጌጡና እንዲሁም እንደነ አዋጁ አይነት ሰዎችን ከቤተ ክርስቲያን ላይ እጃቸውን እስካላነሱ ድረስ የእነሱን ገጽ መከተል የለብን ማንኛውም ኦርቶዶክሳን የሚል መረጃዎችም ተላልፈዋል እንግዲህ ጠቅለላ አድርገውና አጠቃላይ የነበረው ሂደት ይህን ይመለከታል ነው ወደ ሌሎቹ ባጭር በጭር ነው ነግራ ሌሎቹ ናቸው ለዛ ላይ ሰፊ ጊዜ የጨረስኩት ወደ ሁለተኛው ዋና መረጃ ሳልፍ ደግሞ በቁንልቢ ገብርኤል በአል አክብረው ወደ አዲስ አበባ ሲመለሱ የነበሩ መመናን ላይ መንገድ ላይ እንዲቆሙ ተደርገዋል እጅግ ሚያሳዝን ነው በጣም ከአራት ሰዓት በላይ ነው መንገድ ላይ እንዲቆሙ ተደረገው ሂደው ሰንብተው ውለው አድረው የሚመጡ ሰዎች ናቸው ድካም አለ እንቅልፍ አለ እነዚህ ሰዎች ግን ከአራት ሰዓት በላይ እንዲቆሙ ተደርገዋል ለምንድን ነው እንዲቆሙ የተደረገው ከተባለ ምንም ምክንያት የለውም በጣም በሚያሳዝን ሁኔታ እንግዲህ ልቢ ወደ አዲስ አበባ እየተመለሱ ያሉ መንገደኞችን አልበርከት የሚባል አካባቢ ነው ያቆሟቸው ከአራት ሰዓት በላይ ሚሆን ዝም ብለው ቁማውል ውላልተዋቸዋል እዛ ግን መቆማቸው ለምንድን ነው ተብሎ ሲጠየቁ ምን የሚሰጡት መልስ ለፍተሻ ነው ለማጣራት ነው ምናምን የሚል ነው ሰው ቤተክርስቲያን ሂዱ ነጠላ ጣፍቶ ሌላ ምንም ነገር ሳይዝ ቤተክርስቲያን ተሳርሞ ቢመለስን ሰው አቁሙ ልናጣራ ነው ልንፈትሽ ነው ምን ማለት ነው እጅግ በጣም የሚያስቸግር እኮ ነው በተለይ ዛውረም አካባቢ እየተሰራ ያለው ስራ እጅግ የሚያሳዝን የሚገርብ ነገር ነው በቃላት የማይገለጽ ማለት ነው ይህ ነገር አሁን ብቻ አይደለም ባለፈውም ሰሜን ሸ አካባቢ እንደዚህ ተደርጓል ደብረ ብርሃን አካባቢ ደግሞ እንዲሁ እናት አባቶቻቸው ወደ ግሸን ደርሰው ሲመለሱ ደግሞ እንዲሁ ተጉላልተዋል አቁመቸው አለ አራት ሰዓት በላይ ደግሞ እንዳሁም መዛ ሳንድ ቀን ሳይሆን የለም ያዋሏቸው ደግሞ መንገድ ላይ ማለት ነው ሰው ቤተክርስቲያን ተሳልቦ ለመመለስ እንኳ ማለት ሰላማዊ ሆኑ ነጠላ ለብሶ አጣፍቶ ጸሎት መጽሐፍ ይዞ የሚመጣን ሰው ማቆም መንገድ ላይ ምን ማለት ነው መሳሪያ ይዞ ንጹሐንን የሚገል ሸኔን ማቆም ጸጥተ ኃይል ንጹሐን ነጠላ ጣፍተው የሚሄዱ እየዘመሩ የሚሄዱ አካላትን መንገድ ላይ ያቆማል። ያሁን በቀጥታ በኖርማል መንገድ እየሄዱ ከሆኑ ወደ ጫካ አልገቡ ለሰው ቤት አልገቡ ሌላ ነገር አላረጉ ሀመልሶ ይሄ እጅግ የሚያሳዝን ነው በጣም የሚያሳዝን ጉዳይ ነው ምክንያቱም አናዷቸዋል ትናንት በሁሉ ነገር በሰላም በመጠናቀቁ ቆይቷቸዋል የሆነ ነገር እንዲሆን ይፈልጋሉ በተለይ ወረም ያሉ የፕሮቴስታንትና የሙስሊም ፖሊሶች የሆነ ነገር እንዲፈጠር ይፈልጉ ነበር ያን ሳይሆን ስለቀረ ቢያንስ መንገድ ላይ ይጠብቀን እናጉላላቸው በሚል ያደረጉት ስራ ነው በአጠቃላይ ቅዱስ ገብርኤል ዓመታዊ ክብረ በዓል በሀገር አቀፍ ደረጃ የነበረው ውበት እጅግ በጣም የሚገርም ነው እጅግ ደስ የሚል አመት ዓመት እየጨመረ የመጣ በአሉ በሰላም እንዲጠናቀቅ ሁኗል ይሄ በጣም ደስ የሚል ነበረ ግን ሌሎቹ አይናቸውን አቀላው በተለይ ታላቁ መልክ ቅዱስ ገብርኤል አመታዊ ክብረ በዓል በቁን ልቢ ደብረ ሀይል ቅዱስ ገብርኤል ገዳም ብፅን አባቶቻቸው በርካታ ብፅን ሊቃነ ጳጳሳት ተገንተውና በርካታ ሊቃውንት በርካታ ህዝበ ገንቶ ነበረ የተከበረው ይህ ነው መሰለኛ እናደዳቸው በዚህ የተቆጩትና የተናደዱት የብልጽግና ተላላኪዎች መንገድ ላይ አቁመው እንግዲህ ህዝቡን አጉላልተውታል ይሁን ስለ ቤተክርስቲያን ስለሆነ ምንም ችግር የለውም እንኳን ሌላ ጉዳት አላመጡ እንጂ ምመናኑም ታግሶ አራት ሰዓት በላይ ቁሞ ታያቸው አራት ሰዓት ላይ አንድ ቦታ ላይ መቆም ያን ቁሞ ታግሶ እዛ በኋላ አልፈው እንደመጡ ነው መረጃዎች የደረሱኝ እንዲሁም የቅዱስ ገብርኤል ክብረ በዓል በተለያየ ቦታ ላይ ተከብረው በኢትዮኬንያ ኬንያ ድንበር ከተማ ላይ በሆነችው ኦማራቴ ቅዱስ ገብርኤል ቤተክርስቲያን እዚ ላይ የምታዩት ልጅ ልብስ እንኳ ላይ ልብስ የለውም በሆነ የቅዱስ ገብርኤልን ስለ አድኖ ይዞ ግን ደስ ይለው መስቀሉ አንገቱ ላይ አድርጎ ስለዚህ ቤተክርስቲያን እንደዚህ የፍቅር ስብከት ነው የምሰብከውና እግዚአብሔር አምላክ ይመስገን ሁሉንም ነገር በሰላም እንዲያልፍ ያደረገው ለሌሎች ግን በእውነት ልብ ይስጣቸው ብለን ነው አሁን የምንጸልየው ሌላው መረጃ ብዙ ቅዱስ ማራ ግናጢዮስ የፍሬም ዳግማዊ አንጾኪያ ሰዎች አቅም ግንባታ መካከል መረቀው ከፍተዋል የሶሪያ ኦርቶዶክስ ቤተክርስቲያን እንግዲህ ቤተክርስቲያን ፓትሪያሪክ ብዙ ቅዱስ ማር አግናጢዮስ የፍሬም ናቸው ሁለተኛ በሶሪያ ደማስቆ የተገነባውን የአንጾኪያ ሰዎች አቅም ግንባታ ማካከልን በትናንትና ሁለት መረቀ የከፈቱት እንግዲህ በምርቃቱ ላይ ብፁ አቡነ ዲዮናሲዎስ በምስራቃዊ ሰሜን አሜሪካ ወይም ኢስተርን ዩናይትድ ስቴትስ ኦፍ አሜሪካ የፓትሪያሪኩ ተወካይ እንዲሁም ብፁ አቡነ ንጢሞስ የፓትሪያሪኩ ወጣቶች ጉዳይና የክርስቲያናዊ ትምህርት ተወካይን ጨምሮ ብፁዋን አቦድቃነ ጳጳሳት ተገኝተዋል እንግዲህ የተመረቀው ማዕከልም በብቁ ባለሙያዎችና በተሟሉ መሳሪያዎች አማካኝነት ስልጠናዎችና ትምህርቶችን የሚሰጥ ሲሆን የተቋቋመበት ዋና ዓላማውም ሳይንሳዊ እውቀቶችና ዘመናዊ ክለቶችን ተጠቅሞ ወጣቶችን በማስተማር በአለም አቀፍ ደረጃ በአስተዳደራዊና በሂሳባዊ ትምህርቶች ተወዳዳሪ እንዲሆኑ ማድረግ ነው ተብሏል እንግዲህ ማዕከሉ ስምንት የስልጠና ክፍሎች የመሰብሰቢያ ክፍሎች እንዲሁም ኢንተርኔትና የድምፅ ቀረፃ ክፍል የተሟላለት ሲሆን በርናባስ ፈንድ ና ኤስኦኤስ ክርስቲያን ኦፍ ዘ በተባሉ ተቋማት ድጋፍ የተገነባ እንደሆነ ነው የተነገረው እጅግ ጥሩ ስራ ነው የሰሩትኝ ወደ መጨረሻው መረጃ አለፍኩኝ መጨረሻው መረጃዬ እብዶች በበዙበት ከተማ ጤነኛ ትበል እብዱ አንተነህ ትባላለህና ይላል ጋሽ ግርማ ወንድማችን እንዲያቆን ዮርዳኖስ በአይነ ዮርዳኖስ ነው እንግዲህ የችን ነገር ያጋራነ እንዲህ ይላል አስመስሎ ከመኖር ስለ እውነት መገፋትን የመረጡ ኢትዮጵያዊ ግርማ የካሳ ወይም ግርማ ጽዮን ይባላሉ እንግዲህ ዛሬ በዚህ ዓለም የሉም ለእኔ የኑሮ ፈሪጥን ጠቅላላ እውቀት የመኖር መንገድን የመሩኝ እርሳቸው ናቸው የተማረ ወይም አዋቂ ሰው በሚገፋባት ሀገር ብዙ ተገፍተዋል የሚረዳቸው ማጥተው አዝነዋል ለኔ ግን ተንቀሳቃሽ ቤተ መጽሐፍ ነበሩ ከሀገር ውስጥ አምስት ከውጭ አገር አምስት ባጠቃላይ አስር ቋንቋ ያውቃሉ ከሃይማኖት እስከ ሳይንስ ከታሪክ እስከ ፍልስፍና ያላነበቡት መጽሐፍ አልነበረም ጭንቅላታቸው ዕድሜና ፈተና የማያዝገው መዝገብ ነበር ለምሳሌ ጆን ኤፍ ኬነዲ የዩናይትድ ስቴትስ ፕሬዚዳንት በነበሩበት ጊዜ ከመገደሉ በፊት ለሶቪየት ዩኒየስ ወይም ሲናገር የሰሙትን ቃል በቃል ከ30 ዓመት በኋላ መሆኑ ነው ነግረዊ ነበር ጎግን ላይ ዛሬ ሳየው ግን ስመለከተው የአንዲት ወሄ ልዩነት እንኳ የለምሳቸው ከተናገሩት የጭንቅላታቸው ማስታወስ ይገርማል አንዴ ደግሞ ከ36 ዓመት በፊት ያነበቡትን የእኛ ሰው በደማስቁ ትርጉም በማመወድነ ካልተሳሳትኩ ሙሉውን ተርከውልኛል ጣሊያንኛ ሊያስተምሩኝም ብዙ ጥረው ነበር ግን አልሆነም በጊዜው ልጅ በሆንም ሰዎች ሲሰሟቸው የማይፈልጓቸውን ሀሳባቸውን ይነግሩኝ ነበር የባልንጀራህ አልነበር የሚያጫውቱኝ ይህ ሁሉ ሲሆን ግን ማንነታቸውን የሚረዳ ሰው እጅግ በጣም ጥቂት ነበረ በጣም የሚያዝነው በመሞታቸው አይደለም ሁላችንም አንቀርምና ስሞት እንድትቀብረኝም ብለው ነበር ግን አልሆነም ለስራ ወሎ ቆይቸ ሐምሌ 26 2019 ዓ ም ስመለስ በሚወዱት መልአክ በቅዱስ ገብርኤል በዓል ሐምሌ 1998 ዓም ም አርፈው ቆዩኝ ኖም ዛሬ ካረፉ 16 ዓመት ሞላቸው አምላከ ቅዱሳን ነፍሳቸውን በክብር ያኑር እኛ ግን ሳንጠቀምባቸው ታላቁ ላይብረሪ ተለዩነ በረከታቸው ይደርብን ብሏል መምህራችን ዮርዳኖስ ነው አባይ ነው እንግዲህ እንደዚህ ያለነ እጅግ እውነት ነው ኢትዮጵያ ውስጥ በፊትም ብዙ ሊቃውንት ናተናል ዛሬም እንዲሁ ሳንጠቀምባቸው የሚያልፉት ብዙዎች ናቸው በተለይ ደግሞ ለየት ብለው መራምረው የሚናገሩ ከሆነ የራቅናቸው ሳንሰማቸው ወጣቱ ብልጭልጭና ጊዜያዊ ነገር ነው የሚፈልገውና ለዚህ እየተጎዳን እየተጎዳና ያለ ነው እንዲህ አይነት እየሸሹን ያሉ አባቶች በእውነት ልንጠቀምባቸው በየአካባቢያችን ያሉ እንዲህ አይነት ሰዎች ካሉ አይተን ብንመከር ብናገኛቸው እውቀታቸውን ብንሸምት እዛ በኋላ አይቆጨነም ነው የሞትን እንግዲህ ነብሳቸውን ይማር ነው ምንለው በረከታቸው ትደርብን እንግዲህ ስለ ሁሉም ነገር እግዚአብሔር መስገን ያስተማረን የገሰጸን አምላክ እግዚአብሔር ይክበር መስገን ይቆየን ምናልባት አንዲት ማሳሰቢያ መጨመር ነው መካከል አንድ ሰው ምናልባት ያስተማረን የገሰጸ የምትለው ተሳሰተ ሰው ስብከት ሲሰብክ ነው እኔ እግዚአብሔር በአንድም በሌላም ያስተምራል በሚለው መንገድ ነው ሰው በመዝሙር ይማራል በስብከት ይማራል እንዲህ ይህ ደግሞ ትምህርታዊ ይባላል በዚህ ደግሞ በምክር በትምህርት በመረጃ መረጃ በመስጠትም ማስተማር ነው የቤተ ክርስቲያን ጉዳይ ስለሆነ ብዙ ሰዎች ዚህ ተምረው የሚለወጡ ወደ አለማዊ ነገር እየወጡ ወደ መንፈሳዊ እንዲመጡ የማድረግ ስራ ስለሆነ ይሄ ራሱን አንድ የቻለ የወንጌል ዘርፍ ነው በነገራችን ላይ ቤተክርስቲያን አንድ የአገልግሎት ዘርፍ ስለሆነ እግዚአብሔር በአንድም በሌላ ያስተምራል ስለተባለ በተለያየ በልዩ ልዩ መንገድ ያስተምራል ስለሚል ይህን እንደ ትምህርት ስለምንወስደው ብዬ ነው እንደዛ ያልኩት ይህን ለጠየቃችሁኝ ሰው ምላሽ ነው እንግዲህ ሰላም ሁኑልኝ ወዳችኋለሁ ሁሌ እንደምላችሁ መረጃዎችን ለሌላ አጋሩ የኮሜንት መስጫው ላይ የመጀመሪያ ላይ ፒና ረግ ያስቀምጥላችኋለሁ የቴሌግራም ቻናል ይንን ሊንኩን ላይ አግንታችሁ ደግሞ ወደ ቴሌግራም እንድትቀላቀሉ አደራላለሁ ሰላም ሁኑልኝ ወዳችኋለሁ